ጤና ይስጥልን እንደምን ሰንብታችኋል የዝግጅታችን ተከታታዮች የሚዲያ ዳሰሳ ዝግጅታችን ጀምሯል በዛሬው ዝግጅታችን ለተለመደው እንግዶችን ጋብዘናል ዛሬ አንደኛው እንግዳችን ዳንኤል ብርሃነ ነው ዳንኤል ብርሃነ በተለያዩ ማህበራዊ ድረገጾች አስተያየት በመስጠት እንደዚሁም በብሎገርነት በከፍተኛ ተሳትፎ የሚያደርግ ነው በማህበራዊ ድረገጾች እንደዚሁም ደግሞ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት የኦንላይን እና ሞኒተሪንግ ክፍል ባልደረባ የሆነው ከበደ ካሳም አብሮን ይገኛል አብራችሁኑ ነው የዛሬው ርዕሰ ጉዳያችን እንግዲህ ከሰሞኑ ከኢድ አልፈጥር በዓል አከባበር ጋር ተያይዞ በአዲስ አበባና እንደዚሁም በአንዳንድ አካባቢዎች የነበረው የበዓል አከባበር ምን ይመስላል የመገናኛ ብዙሃን ስለዛ ምን አሉ የሚለው ነው እንግዲህ እንደምታስታውሱት ሐሙስ ለታ የኢድ በዓል ተከብሯል ህዝበ ሙስሊሙ የረመዳን ወር በጾም ካሳለፈ በኋላ ነበር በዓሉ የተከበረው በተለይም በአዲስ አበባ በነበረው በዓል አከባበር ላይ በሺዎች የሚቆጠሩ የእስልምና እምነት ተከታዮች በአዲስ አበባ ስቴዲየምና በአካባቢው ስግደት አከናው ነው ወደ የቤታቸው ተመልሰዋል በዚሁ አጋጣሚ ግን ከፖሊስ ጋር በተፈጠረ ግጭት በህገወጥ እንቅስቃሴ ለማራመድ ሞክረዋል ያላቸውን የፌደራል ፖሊስ በቁጥጥር ስር መዋሉንና በቅርቡም ለህገውን ተከትሎ ለፍርድ እንደሚያቀርባቸው ማስታወቅ ይታወሳል የመገናኛ ብዙሃን በርካታ ዘገባዎችን ነው በዚህ ላይ ያወጡ ያሉት እስቲ ምን እያሉ ነው የመገናኛ ብዙሃን የሚለውን እስቲ ከበደ ካንተን ጀምር የኢድ በዓል ዘገባ ላይ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በቀጥታ አስተላልፏል ይህንን ስርጭት በተለይ ከአዲስ አበባ ስታዲየም ማለት ነው በጣም በርካታ በህዝብ ሙስሊም ወጥቶ ነው በዓሉን ሲያከብር የነበረው በሰላም ከዛ ባለፈ በክልሎች የሚከበር ስለነበረ በማታው የዜና ወጃ ፕሮግራም ላይ ሰፊ ጊዜ ተሰጥቶ ዘገባው ተላልፏል በኢትዮጵያ ሬዲዮና ቴሌቪዥን በሀገር ውስጥ ሌሎችም ድረገጾችም ሆኑ የመገናኛ ብዙሃን ዘግበውታል ከዛም ባለፈ በውጭም ሰፊ ዘገባ የተሰጠው ጉዳይ ነው ይሄ የኢድ አከባበር ማለት ነው ከዚህ በተለይ ከውጭ ካሉት መገናኛ ብዙሃን ጋር በተያያዘ ሮይተርስ እንደ የአሜሪካ ድምጽ አፍሪካን ሪቪው መሳሰሉ ዘግበውታል በተለይ በውጭ የነበሩት መገናኛ ብዙሃን ትኩረት አድርገው ሲሰሩ የነበሩት ከበዓሉ አከባበር በኋላ የነበረው ፖሊስና በተወሰኑ ሽብር ለመፍጠር ወይም ደግሞ በአንዳንድ አካባቢዎች ላይ ለዚህ ኢትዮጵያ ሬዲዮና ቴሌቪዥን ድርጅት አካባቢ ብሔራዊ አካባቢ ነበረ ህዝብ በሙስሊሙ አክብሮ ከተወጣ በኋላ ግጭት ለመፍጠር የተለያዩ ተቃውሞችን በማሰማት የሚደረገው እንቅስቃሴ ላይ ነው ፎከስ አድርገው ሲዘግቡ የነበሩት በዛ ላይ በርካታ ይላሉ ቁጥራቸው ከአንዱ ሚዲያ ወደ ሌላኛው ሚዲያ ስትሄድ ይለያያል ከ300 እስከ 1000 ይያሉ የሚዘግቡበትም ሁኔታ አለ እነዚህ ሰዎች በህግ ቁጥጥር ስር መዋላቸውን ፖሊስ ድብደባ ማካሄዱን የመሳሰሉት ነገሮች ላይ ትኩረት አድርገው ሲዘግቡ ነበር ብሎ ማለት ይችላል አሁን እንግዲህ እነዚህ ዋና ዋና ሚዲያዎች ምንላቸው ወይም የብዙሃን መገናኛዎች ናቸው ምናልባት ዳንኤል ላንተ ቀረብ ስለሚል በተለይ በማህበራዊ ድረገጾች በፌስቡክ በትዊተር እና በተለያዩ የማህበራዊ ድረገጾች ላይ ከዋዜማው አንስቶ የተለያዩ ሐሳቦች ሲንሸራሸሩ ነበር ምን ምን ሐሳቦች ሲንሸራሸሩ ነበር ማለት እንችላለን እሺ አመሰግናለሁ መጀመሪያ አንድ ስትሬስ ማድረግ ፈልገው ነገር ልክ አሁን ጋዜጦቹ ወይም ሌሎቹ ሬዲዮዎች ናምኖች የፖለቲካ ሚዲያ ናቸው ሙሉ ሙሉ ሶሻል ሚዲያ ላይ ስፔሻሊ አን ፌስቡክን ብንወስዱ ኢትዮጵያ ብዙ ተጠቃሚ ያለው ፌስቡክ ነው ወደ ሚሊዮን አካባቢ ሳይና አይቀርም ሁሉም የግድ ፖለቲካል እንትን አይደለም ከዛ ውስጥ 5000 እስከ 10000 ነው ዝም ብዬ ግድፍ የሆነ ግምት ብወስድ አክቲቭ ሆኖ በጣም ፖለቲካ ነገር ላይ እንትን የሚለው ሌላው በትክክል ወይ ትክክል መስጠት ለማድረስ ሳይሆን ብቻ በአጠቃላይ ማህበራዊ እንትን ላይ ነው አተኩሮ የሚጠቀምበት እና ከዛም ጋር በተያያዘ ያው በማይገርም ሁኔታ ከዋዜማው ጀምሮ ክርስቲያን የሚሆነ ይሁን ውጭ ሀገር ያለ ዲያስፖራም ወይም ራሳቸው ሙስሊሞችም እንኳን አደረሳችሁ ምናምን የሚል የሚለዋወጥ ነበር መልእክት መለዋወጥ ሁኔታ ነበር ሁላችንም ማለት ነው ያው ጓደኞቻችን ጎረቤቶቻችን ሙስሊሞች ስለሆኑ ከዛ በተጨማሪ ደግሞ በዓሉ በነበረበት ሰዓት ልክ ማለት የዕለት ዕለት እንዴት በምን አይነት ሁኔታ በዓሉ እንዳከበረ ሀገር ውስጥም ያለ ውጭ ያለም ሰው ይጽፋል አንዳንዶቻችን ደግሞ ስለዚህ ቦታ ወይ እዚህ ሰፈር ቦታ ኖሮ እገሌ ይባል ዘመዴ ጋር ማነው እገሌ ይባል ጎረቤቴ ጋር ወይ ናሙን ጋር ሙስሊም ጋር በዚህ ሁኔታ ከብር ነበር እንደዛ አይነት አትሞስፌር ነበረው በዚህ ድባብ ውስጥ ነው እንግዲህ ይሄ ነው አብዛኛው የሚገልጸው ከዛ ውስጥ ግን የተወሰነ ልክ ሁኔታው አሁን እነዚህ እንትኖች አሉ ይሄን ከአክራሪዎቹ ጋር በተያያዘ ማለት ነው ይሄን ቅስቀሳ በቅስቀሳው ደም ይጠቀሙበታል ፌስቡክን እንደዚህ ተፈጠረ እንደዚህ ሆነ የሚል ነገር ሲመጣ የሚል ወሬ ሲመጣ የለም እንደዚህ ነው የለም እንደዚህ አይደለም ብሎ ፋክቶች ላይ ዜናዎች ላይ የመከራከር ነገር ነበር በርግጥ የእለት ሁለት የባሉለት አይደለም ያው ሬ ጀመረው ኳዚሞ ጀመረው እንደዚህ እናድርግ በዚህ ሰዓት እንደዚህ ቀደም ብለን ንግባ
فيرال بوليس بوازي ماكو هذا الرسالة شنالو انغريف بزاي نبرو مرو بوازي ما جمرو فيسبوك نبرو قلنا كو هذا الرسالة شو ميل سايون النزه بدأم وسم مرو اكتيفيستو شو مانو وسم سل من انتنا لكليشة ليون يشلر بزوج سلم بالون يشلر قلنا بدأم بوبلار من بالون يا النزه كاس كاشو شو مانو دزاي جنس اشني سمان دزاي بالو تالو أرباشة كابين ولا مسلي زاي لايك هلو تبي أوران دي مينا كابي فيسبوك تكامين هلا بس ريتك دوش سبال كليشة اللي مسلي يشلر قلنا داس انتنو هلو ميك داقلت أيوه إن دزامي لما كاسكاس نعكر نبرة، إلها سكاس مبيو، مرحقبر، مرحقبر، دموني على البيت يارب شو أجون، ديت أركن لمساتين ما سمع تعلب دزامي مرحقبر، تراش عن سبتي الدرجة، بوليسين قادر ساتشو على باللبت ساعات لي، ديت بوليسين كونفونت من الدرجة راسو، دي اللي أرجع نيشلال بوليس لذي مالت، عندي بندزاي نعكر بقليس أتن نعكر مندزاي أرجع له بله، أكرر ربع له هلم نعكر، نا. ፖሊስ እንደዚህ ሊያረጋን ይችላል እንደዚህ ሊያረጋን ያሰበ ነው ብለህ ማውራት አጅጀት ማረግ ነው ሰው ማለት ለማነሳሳት ማነሳሳት ነው እንዲህ ሊያረጋን ይችላል ስለዚህ መልሳት ቢባል እንኳን እኮ ያው ነው ዞሮ ዞሮ ሰይታ ተናኩልኛል በካሰብኩኝ መልሱ ነው የማቀው ማለት ፖሊስ እንደዚህ ያረጋል በከበደ ፖሊስ እንደዚህ ሊያረጋ ነው ነገ ካልኩ ምን ማለት ነው አስበትና ይድ ማለት ነው እኮ ማለት አጅጀት ያደረኩኝ አለሁት ኤኒዌይ ከዛ አይለት ሁለቱም ደግሞ ያው ወደቀ ሲባል ተሰበረ አይት ነገር ነው እዛ ውስጥ የነበረው ከዛኔ ደግሞ ተቃውሞች አሉ በተለይ ከተቃውሞች ደግሞ አክራሪዎቹ የተቃውሞ አክራሪዎች ማለት ነው ከሁኔታው ፖለቲካ ትርፍ እናገኝታለን የሚሉና ምንም ሳይላምጡ ምን ሳይሉም ጭራሽ እንደውም ብዙም እንትን በራሳቸው የገደሉት ምን ያርትም ሰው አለ በዛ ሁኔታ ያው የመጫጫው ነገር ነበር ተወሰነ ደረጃ በተለይ ደግሞ አሁን በለቱለት አንተ በማህበራዊ ድረገጽ እንደዚህ በፌስቡክ ተከታዮችን በብሎግም ላይ ያወጣቸው የነበሩ መረጃዎችን ተመልክተናል ከነሱ መካከል ምን ያህል በሰላማዊ መንገድ ተከበረ ግጭት እንደዚህ አካባቢ መከሰቱን ሰምቻለሁ እንደዚህ እንደዚህ ያልክ ነበር ምንድን ነበር ያንተ እይታስቲ ስለባሉ ያለ እኔ እንግዲህ ሁሉ ጊዜ እንደማረገው መቼም እንግዲህ ልክ እንደሌላ እንደ ጋዜጣ ምናም ተደብቄ አይደለም ጽፈው ማለት ሶሻል ሚዲያ ነው ጓደኞቼ ምኖቼም እዛ የሚሰሙበት ቦታ ነው ስለዚህ ከማቃቸው ከፖሊሶችም እዛ ከሚሰግዱ ሰዎችም ከከተላዩ ቦታ ክሮስ ቼክ ታደርጋለህ ቻለምጥን መረጃ ፊልተር አገለ ማግኘት ሞክራለሁ እና ከዛ ማየት እንደሚቻለው በመቶ ሺዎች የሚቆጠር ሙስሊም አዲስ አበባ ውስጥ አለው በሰላም ወደ ቤታቸው መሄድ ይችላል ሶላታቸውን ጨርሰው ማለት ነው የተወሰኑ ሰዎች ፖሊስ አስቀድሞ ካወጣው መመሪያ ማስጠንቀቂያ ጋር በሚጻረር መልኩ ሁኔታው ወደ ሰላማዊ ሰልፍ የመቀየር ሁኔታ እንደነበረና አንዳንድ ቦታ ላይ ደግሞ ጭራሽ ፖሊስን ኮንፍሮንት የማድረግ ማለት ፖሊስ እነዚህ ነገሮች የመቆጣጠር ኃላፊነት እንግዲህ ይኖርበታል ትራፊክ መኪና ሲጋጭ አይደለም ትራፊክ እንትን የሚለው ማለት ካልተጋጨ ሆና ገባትለው መኪና ገና የትራፊክን ህግ ሲጥስ ነው አንድ መኪና ትራፊክን ገና ሲጥስ ነው ትራፊክ አስቆሞ የሚቀጣው እንጂ እስኪጋጭ መጠበቅ የለበትም ቆሞ እና ገና አዝማሚያው ወደ ሁከትና ወደ ሰላማዊ ሰልፍ የማምራት ነገር ሲኖር ፖሊስ መቆጣጠር ነገር እንዳደረገ እነዛ ከነዛ ነገሮች ጋር ደግሞ በተያያዘ ፖሊስም አታክ የማድረግ መልስ የመስጠት ነገር እንደነበረና አንዳንድ ቦታዎች ደመኛ ፋይት እንደነበሩ በአጠቃላይ ግን በዚህ ሂደት በመቶዎች የሚቆጠሩ ሰዎች እንደታሰሩ ማለት የቁጥሩ በጣም ሰፊ ነው ኮስሞቶስ እስከ 1000 ሚል ግምት ያስቀምጥኩት ግን በዛ ጊዜ ከዛ የተሻለ ይጣራ ቁጥር ማግኘትም ከባድ ነው እና እንደዛ እንደነበር ነው ያለኝ እንት ስንመለከተው ግን በጥቅሉ አጠቃላይ እንት በፐርሰንት ብታስበው እንግዲህ ማለት አጠቃላይ ሙስሊም ለሶላት ከወጣ ማለት 2-3% በጣም ቢበዛ ነው እንግዲህ ይሄ ቁጥር ማለት ፖሊስ እንት ያረጋው ለነገሩ ያንን ስንመለከት በተለያዩ በተለይ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ዘገባ ላይ አድማጮቻችን ተመልካቾቻችን እንደሚያስታውሱት በርካቶች ባሉን አክብረው በሰላም ከተመለሱ በኋላ አንዳንዶቹ ባነሱት ግጭት ከፖሊስ ጋር በፈጠሩት ሰጣገባና አንዳንድም ጥቃት በመሰንዘራቸው ድንጋይን በመወርወሩ በተወሰደ እርምጃ በተለይ ዋና ተጠርጣሪዎች የተባሉና አመጹን ያንቀሳቅሷል የተባሉ ታስረዋል የተለያዩ የመገናኛ ብዙሃንን ስንመለከት ሰልፍና ተቃውሞ እንዴት ነው የሚታየው የሚለው አንዱ ነገር ነው ለምሳሌ የኢድ በዓል ነው በዓል ለማክበር ለጸሎት ይወጣ ነው ለጸሎት በወጣህበት ሰዓት ደግሞ ጸሎት አድርሰንም ተመለሰው ነገር ግን አሁን ለምሳሌ ነሐሴ ቅዳሜ 4 የወጣውን የአዲስ አድማስ ጋዜጣ እንኳን ስንመለከተው በኢድ ተቃውሞ ከነበሩ መፈክሮች መካከል ብሎ አዲስ አድማስ የተቀሳቸዋሉ የደሴው ሼህ ግድያ ድራማ ነው በ22 አመታት ውስጥ ኢትዮጵያን ያስተዳደረ ሙስሊም የለም መንግስት በሃይማኖት ጣልቃ ይግባ የሚሉ ነጥቦች አሉና ይሄ ፖለቲካዊ እንቅስቃሴ ነው ወይስ የሃይማኖት በዓል ነው ለማለትም የሚያስቸግር አለ ለመሆኑ ፖለቲካዊ እንቅስቃሴ እንዴት ነው መደረግ ያለበት ሃይማኖታዊ ስነ ስርዓት ነው ፖለቲካዊ እንቅስቃሴ ነው በኢድ በዓል ላይ አንዳንዱ ሲያስተናግዱ የነበረው ማለት ይችላል እስቲ ከበደ በመንግስታችን ይታወቃል ማንኛውንም አይነት ሰላማዊ ሰልፍ የማድረግ መብት የተፈቀደ ነው የተከበረ ነው
سلامی سلف است. در جمله ملکاتی من گسته کال بچه یه مسح وک بچه نمی تبک به نزیر گری تا که ایرو سلف وچ نمایت چلان آل که هم بفید. آهن به نزی سلف وچ ملای هونا هون به نبر و آلای می تیون اگر سلف وچ پلیتیکات ولویت تا رو سلف وچ لای یه ایمانو تیا کویشی نسوتایلا. آهن یه ایمانو بال تبلو می فبرت سو آمانی وقت سب سب بلای دگمو یه پلیتیکات یا کویشی زاوته دبال کوسی که بوده ایلا. اگری لما سالی کام بفیت به تکلیف سومای پارتی سلفلای یه پلیتیکال تیاکی مچنی انسات سلزی بازیلای مساتف متفلگو اندیت متولو پارتی و تریاکر بال بازلای ترونا کریت دنیالونگی کوتراچو بازگزی به وچه مگنایی وزوانم کسباتشیس کسرشیه تبالم به تلوکوسی جمعت نبر یهام کوتر به ناهونیم تاون یا مسلم آمین به لبعلویم تاون ستان نسات سرو یه سامانی نمی دریا کنن و تام گزوف لیونه ترلو. اینگی یه زاین برای سامانی پارتی لایم ات اول مسلمان و مقابله چج بیت آدر کن نه زیب تامت او آهن کارلو لایت نیش نمی هنو قدرو. نگر کن ابزاین یا حزب لسگرده اندم ات آتیل. گنیه لسگرده ام ات حزب پلیتیکات یا کوی سیر رب بشن ببر. سوم بتقبار من متهم دی نولک سگردهون داد لگه برکاتا آمین بیاک تاچاو و دبیت و سلام نوسیه دی نبرو. بان صارو لیلای پلیتیکات یا که الله چو لیلا فلگوت مار رامد میفلگوت کتله یوت تا چوشیت سب سب ودند بوتانو سیمت وینا برود بتلیم زی بیهرای کبابی نا کسو جربان مکه ولی ولت بوتاوش لیم سب سب نبری جمرد یعنی زیمنو پلیس به مکلاک کبابی به تو پریدون نتلفیژن رجیت کبابی علوم اسم روش لی بذیحتی لو بین زینا مارجت تا کمیسیل پلیس نیم کفات یم کفاتن کس کسی سی درگ نبر مالات نو به بتهگبار میتایی نو کازم بعد لفه پلیس یعنی به میکلاکل بگذی دنگایی مورور پلیس نیم تناکوس انتومش نبرو بز ساعت پلیسی هو سرداچو دنگایی مورور وانو آن کس کاشوچین به کوت ترسری موالن کس کسی نبر نه بسال فوچم زیم بالو هیمنو تیا کبابر لیم تیونه گری پلیتیکان نه هیمنو تیا کوچین کلاکله میهر نگر وچینو مت ملکت. هیین سن ملکت آهن به هیمنو تایی با علی ی پلیتیک علامانی مکلاکل رم جانو بلن مملکت انشلالن هیم. آو من دنو آهن به مره ماسک مدل بنگرال یک دی پلیس افاضه فیسوم ادلوی اندی هون مایت بکم ولتیه من میاتم من مسلمت هلا بتهگرنو. به مرد در جاگ من دنو یا ایفنت یا بوتا بزده ساعت لی ل سالات نو ل سالات پروگرام نو آلوقتی در رگو مسکلیش من دلیل سالات پروگرام آلوقتی در رگوت سلام سلف دنبه بهاریت لیه نگار نو سلزی تی اکیم منم من منم سی جمر سلام سلف کن راسو راسون شروع بتلیه مل کن راسو بتلیه بوتا مکرمه نور بات ولی نگار آندم سوی هون مالات نو یک ایفنت یکو ترم گودایم مارلم آندم سوی هون انه این هیچیز الیه مملس فلگال لکاله پلیسیان ماسک برگ دیتال لبید. هدوم یا بوتال لسالوشون تبلال مثلا این فلگ زویت الیه مملس میشه لب باچو. کوتراچمون مونم نم مالش نم. خزی چندم او راسو سیجمر نه این دیام برای میروجات یا که اون کل مجلس راسو کال کر رهم. نه. لامجلس راسو کال کر رهه تی یا که لامجلس مالت یسلمان گوداش مکریت هم مرا کال کر رهه این تی یا که فرمالی کال کر رهه لاتم کمیدیانو میسامون دنیا مجلس راسو. هی کنات یا که یه منگست کنه یک کار رهه لوز. زين لمنجست ميكارو تيجي ببهر بوريتكانو مالت لمنجست هاي منتهي تيجي اللي كارباشنو ويل إخزابير ويل فتاري لإخزابير من الله ويدمو لمجلس متكارب تيجي أنا عمري مسجدي رجل تكارب متشلو كارربا يا ماك شالي سلام سلف ملكوار لما يسأل يسألو تمنا يدو أبو ثانو مهنو نزيبو توج سلزي ل ل ويل فتاري ويل لمجلسو يا كاربو كارون تيجي متارجوم نقدر دمو سألو تكارونا زين أنا قدر سلام سلف نه بوريتكا سلف نو مالتنو فکر دی یک اسف فکر ده یا که سلام سلف گار که سلام که سامایی پارتی گار ابرو سلف وقت حال اندزار مولیلا اپورتونیستی ونا پارتی دموسیگن یو ابرو سلف لوتو چالو اسف فکر لوتو چالو هم اندامی فکر داشت سب لو سه کزیچ میون لگر علا اسف لگی مدبر علی کم این نه اون انگلیس نم ملکات او بلا مثالی اون کزی سلف ناو تکاومونو ویس با هایمانو تای با علی می درگ به هایمانو تای با علون شفان به مادرگ می درگ پلیتکای انکس کاسیونی میلون سنم ملکات او که سامونو دگمو که با علو به حالا مالات نو تکوامی پارته چه سطوحیم که لج آوچالو گجو پارته هدیگ میست او ملاش هلا نزین سنای من دن نگروش نم ملکات او عند نت سامای پارته ملاش سطوح بزیله من دن نمیلود لکن اول تو پارچه یا باز چکوینو مگلی چه اوت اتولو نوسری چلال برگت که زنبال لفه که ویچ مملکت اینترنشنال اندزیو ودیانو ریاکتیا در رگو یه اندن پارتی مگلی چان به متای بگذی
የትናንት በስቲያ የነበረውን በዓል አካባቢ ብቻ ሳይሆን አርሲ ኮፍሌ አካባቢ ያጋጠመውንም ግጭት ያነሳል። እና ምንድን ነው ፓርቲው ያነሳው? በአርሲ ኮፍሌም ሆነ በአዲስ አበባ በተወሰዱ እርምጃዎች ላይ ኤክሰሲቭ ከሚገባው በላይ ኃይል መንግስት ተጠቅሟል። የመንግስት ወታደሮች ይህን እርምጃ ስለወሰዱ ትክክል አይደለም፣ ለህግ መቅረብ አለባቸው፣ ለፍርድ መቅረብ አለባቸው የሚል ጥያቄ ያነሳል። እዚህ ላይ የሚታየኝ ለምሳሌ የሼክ ሻኪር የሼክ ኑር ግድያ አለ በደሴ ከተማ የተፈጸመ። እዚህ ላይ ግን ይህ ፓርቲ እሳቸውን የገደሉ እርምጃ ይወሰድባቸው የሚል አቋም ይዟል። አሁን ግን እዚህ ይህንን ቀድሞ የጠየቀ ፓርቲ ነው። ቀድሞ ይህን እርምጃ ይወሰድባቸው፣ የፖሊስ ኃይሎች ተገቢ የጸጥታ ማስከበር ስራ አልሰሩም በሚል ነው ያነሳው። ከዛ ባለፈ የፓርቲው ዋና ጸሐፊ አቶ አስራት ጣሴ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ነበራቸው። ይህ በዜና ጎጃም ሰዓት የተካተተ ነው። በዚህ ላይ ያነሱት ነገር ምንድን ነው? በመሀላቸው ሽብር የሚፈጥሩ ሰዎች እንኳ የሉም በሚል ነው ዲፌንድ ሲያደርጉ ሲከላከሉ የነበረው ማለት ነው። መንግስት አብዛኛው ሰው እጅግ የሚበዛው ቁጥር በሃይማኖቱን ለማክበር የወጣ ነው ብሎ ነው በተደጋጋሚ የሚያምነው። በፊትም እንደዚሁ ተሳስተው የገቡ ይኖራሉ እንጂ ኢትዮጵያውያን ሙስሊሞች በእንደዚህ አይነት የአክራሪነት ተግባር ላይ ገብተዋል ብሎ አይፈርጅም። ነገር ግን በመሀላቸው ሽብርተኞች እንዳሉ በተለያዩ ጊዜዎች መግለጫዎችን እያወጣ ሲናገር ነበር። የፓርቲው ዋና ጸሐፊ ግን ይህንን ትክክል አይደለም በሚል ያቀረቡት በመሀላቸው እንዲህ አይነት የሽብር ድርጊት የሚፈጽሙ ሰዎች አልነበሩም በሚል ነው የተከላከሉት። ከዛ ባለፈ የአንድ ሰው የሁለት ሰው የአምስት ሰው ሞትን ከሽብር ጋር ማገናኘት ትክክል አይደለም በሚል ነው የተከላከሉት። እንግዲህ ይሄ ምን ያህል ቁጥር ሲሆን ነው ወደ ሽብር እንትን የሚለው ሌላ ጥያቄ የሚያስነሳ ነው። በቁጥር ነው እንትን የሚወሰን የሽብር ድርጊት የስንት ሰው ህይወት ሲጠፋ ነው የሚለው ሌላ ጥያቄ የሚያስነሳ ነው የሚሆነው። የሰማያዊ ፓርቲ ጋርም ስንሄድ ሰማያዊ ፓርቲ እንትኖቹ ቁጥሮቹን በጣም አጋኖ የማቅረብ በተለይ በአርሲ ኮፍሌ አካባቢ ሰዎች የሞቱት ቁጥር እንዳለ እሱን አብዝቶ የማቅረብ እንደገና ደግሞ እዚህም አዲስ አበባ ላይ እስካሁን ባለው መረጃ ኦፊሻልም የሆነ መረጃ የለም ሰው ሞቷል የሚል ተጨባጭ እንትን ባልተረጋገጡ መረጃዎች የሰው ህይወት ጠፍቷል በሚል ነው መግለጫው ላይ ያካተተው። በአስር ሺህ የሚቆጠሩ ዜጎች በማረሚያ ቤቶች ጠበው በጋራዥ ታስረዋል በሚል ነው መግለጫ ያወጣው። ስለዚህ መንግስት የሚወስደው እርምጃ ትክክል አልነበረም ሲል ተቃውሞታል ፓርቲው ለመውሰድ ይቻላል። ለዛም ነው መፍትሄ በአስቸኳይ ይሰጥ የሚል ያነሳው። አብዛኛው ስንመለከተው እንግዲህ ሰማያዊ ፓርቲ በመንግስት እርምጃ አዝነናልም አፍረናልም በሚል መልኩ ነው ያቀረበው። አምነስቲ ኢንተርናሽናልም ወዲያው ነው መግለጫ ያወጣው። በነገራችን ላይ ተመልካቾቻችን አድማጮቻችን ሊያስታውሱት ይችላሉ፣ አምነስቲ ኢንተርናሽናል በተከታታይ በሰብአዊ መብት አያያዝ እንደዚህ እያለ በተደጋጋሚ ጊዜ ኢትዮጵያ ላይ መግለጫ የሚያወጣው ነው። አሁን ግን ይሄ ነው የሚባል ዝርዝር ይዘት የለውም። የትንሽ መስመር መግለጫ ነው። ከጣም ልክ የኢድ ሶላት በተጠናቀቀ በትንሽ ጊዜዎች ውስጥ ነው ያ ነገር ይፋ የሆነው። አሁን ይህን ስንመለከት ወደ ሁለት ዓመት አካባቢ እንደዚህ የሙስሊሙ ጥያቄ ተብሎ የሚቀርበው አሉ። ባለፈው መስከረም 27 ላይ መጅሊሱ አዲስ ምርጫ ተካሂዷል። ከዛ ባለፈ ደግሞ አሁንም ጥያቄዎች ግን ውስጥ ለውስጥ እየተነሱ ነው እና እነዚህ ሃይማኖታዊ ናቸው ፖለቲካዊ ናቸው በሚለው ላይ ከፍተኛ እንቅስቃሴዎች አሉ። አሁን አንተም ላለፉት ሁለት ዓመታት በእነዚህ ላይ ትጽፋለህ። ምንድን ነው ያለው እንቅስቃሴ ስትመለከተው ላለፉት ሁለት ዓመታት? በዚህ መረጃ ከፍቅር ክሽ ያን ነገር እንትን ልበልና እኔ እንደ ባልተሳት ትክክለ ሳት ነው ሊያስኩትም እንጂ አምነስቲ ኢንተርናሽናል መግለጫ ነው ያወጣው። እዚህም ነገር ሳይፈጠር ነው ማለት ገና እዚህ ሶላት ላይ ያሉ ነው ሙስሊሞች። ደግሞም ከርዝመቱም አንጻር ወደ ሁለት ገጽ አካባቢ ነው እና ዴፊኒትሊ በዋዜማ ምናምን ነው የጻፈው። እንግዲህ ነገር ረብሻለና ጻፍ ተብሎ ተነግሮት ከሆነ አላቅም፣ ግን ያም ቢሆን አይገርመኝም። አምነስቲ ኢንተርናሽናል ሌላው ፈጥሩ ስም ኖሮ ይችላል። ኢትዮጵያ በተያያዘ ግን ለምሳሌ እነዚህ ሲዲኖቹ ሌላው ቢቀር ሲዲን ጋዜጠኞች ታስረው የነበሩት ድንበር በህገ ወጥ መንገድ ጥሰው እንኳን መግባታቸው ነው። ያንን እንኳን እንደ ጥፋት ሳይቆጥር ማለት ነው ሌላው ሽብር ምናምን ክስ ይቀርና እንደ ጥፋት ሳይቆጥር ያለምንም ቅድመ ሁኔታ ይፈጡ ብሎ መግለጫ ሲያወጣ የነበረ ድርጅት ነው። ስለዚህ ብዙም ክብደት ነው የሚሰጠው አይሆንም። ኤንስ እንደ አጠቃላይ ያለው ነገር ምንድን ነው? እንግዲህ መጀመሪያ የተነሱ ጥያቄዎች ነበሩ። እኔ እስከምረዳው ድረስ ሌጂትሜት ጥያቄዎች ነበሩ። ማለት የአስተዳደር ችግር ነበረ፣ በሀጂ ኡምራ ጊዜ እንደዚህ ብዙ ሙስሊሞች ቅር የሚሰኙበት ነገር ነበር። በይፈቱ መጅሊስ ብቃት በሌላቸው ሰዎች በአመራሮች ምክንያት የሚሆን በመዋቅር ችግር የሚሆን ወዘተርፈ አጠቃላይ ነበር፣ ቴክኒካል ችግር ነበረ። ከዛ ጋር በተያያዘ እንግዲህ የመጅሊስ ምርጫ ድጋሚ ተደረገ። መጅሊስ ምርጫ አሁን ድጋሚ የሚደረጉ በቀበሌ የተደረገው በመስጊድ የተደረገው የሚጭቅጭቅ አለ፣ ግን ያንን የኡለማዎች ምክር ቤት የሚወስድ ነው። የኡለማዎች ምክር ቤት ማለት በኦርቶዶክስ ቤተክርስቲያን የሊቃውንት ጉባኤ የምትለው አይነት ነው። እንግዲህ ያ ጉባኤ ካጸደቀው ከዛ ተሻግሮ እንግዲህ ወይ ፓርላማ ወይ ካቢኔ በዚህ ላይ ወስኑ።
ወይ መجلس ወይ ዑለማዎች ምክር ቤት ለሙስሊሞች ጉዳይ ማለት የሊቃውንት ጉባኤ ነው። ከዛ ቻግሬት ማለት ደግሞ አካል ነው። አዎ ሌላው ነገርም እንደዚሁ እንግዲህ እነዚህ ሳላምጡ የሚያራግቡት ሰዎች ናቸው። ብዙ ነገሮች እንት የሚሉት እንጂ አብዛኞቹ ነገሮች እዛው ሊቃውንቶች ጉባኤ ተናግሮ የተስማሙበት ነገር ነው። መምህራን ከውጭ መጡ የሚለውም ነገር እንደዛው ቴክኒካል ነገር ነው። ቴክኒካል በጣም የቴዎሎጂ ጉዳይ ነው። እዛ ጉዳይ ላይ ሌሎች ሰዎች እንደውም ብዙ መስተል ሰጥቶት የሚገባ አይደለም። ሊቃውንት መተውላቸው ነው። እነሱ ደግሞ የተለየ አዲስ ነገር የመጣ ነገር የለም። ባዮች ናቸው ረኸቹ ዑለማዎቹ። እንግዲህ ከነሱ ተሻገር የት እንደምትለይ ታወቀም። ሌላ ነጥብ እንግዲህ ሶስተኛ ነገር የረሰተ ነገር ምንድነው? የአውሊያ ትምህርት ቤት ማምለው ነገር ነው። እሱ ነገር የተፈታ ይመስለኛል። ዞሮ ዞሮ የውጭ ንጆች ሊያስተድሩት አይችሉም። አንድን ኢትዮጵያ ስታይል ሃይማኖታዊ ተቋም ወይ መجلس ትሎን ይችላል ወይ በተለያየ ስትራክቸር ላይ ይችላልና በመሰረቱ ተመልሷል። እዛ ጋር ለማኖ ችግር ይወል ካምፓስ ያለ ረብሸ ከሆነ አላቀም እና ምን ይፈጠራል? አንድ ሞብ ስሜት ውስጥ ተገባና ከዛ ሞብ ስሜት መውጣት ያቀታል ማለት ያ ስሜት የበዛ ስሜት የመወሰድ ነገር ይመጣል እና የሆነን እንትን እንዳለቃ ወይም ከፍ አድርገህ መታየውን ኃይል ዩኒቨርሲቲ አስተዳደር ይሁን መንግስት ይሁን እንትን ቻሌንጅ ያረክ እንዳለህ ነው የሚሰማህና ያ የሞብ ስሜት ከዛ ሞብ ስሜት ውስጥ መውጣት ከበድ ያለ ነገር ነው ማለት እንዲህ ብዙ ይጥንቃቄና ማለት ሂደት የሚጠይቅ ነገር ነው። ያ ነው እንጂ በመሰረት ሐሳብ ደረጃ እንደው ያልተመለሰ ጥቃቀን ነገር እንኳን ካለ ይሄን ያክል እንትን የሚያረግ ነገር አለ ማለት በሂደት የሚፈታ ነገር ነው። ዞሮ ዞሮ ምንም አይነት ጥያቄ ቢሆን 100% ሊመለስ አይችልም ማለት ምንም አይነት ነገሮች ላይ እንኳን ይሄን ያክል ሚሊዮኖችን የሚያቀፍ የሙስሊሞች ጉዳይ ይቀርና ማለት ነው። ዝም ብሎ ሶስታችን ጉዳይ እንኳን ኮምፕሮማይዝ ካደረግ ሶስታችን የኔ ብቻ ዲማንድ ሶስታችን ለስማማ አይችልም። አሁን እንግዲህ ምንድነው በጥቅሉ سنመለከተው ምናልባት ከበደ ልታጠቃለው ትችላለ እንትኖች አሉ በተለያየ ተቃውሞ እንቅስቃሴዎች አሉ በኢትዮጵያ ፖለቲካ ውስጥ። ከዚህ ተቃውሞ እንቅስቃሴዎች አንዱ በተለይም ገዢው ፓርቲ የሚያነሳው ምንድነው ሃይማኖትን መሸሸጋ ያርገው የሚጠቀሱ የፖለቲካ እንቅስቃሴዎች ናቸው። ይበልጥ ደግሞ አክራሪነት የውጭ ኃይሎችም ተጽኖ የሚገባበት በውጭ ያሉ የተቃዋሚ ፓርቲዎችም የሚንቀሳቀሱበት በሀገር ውስጥም ያሉ ተቃዋሚ ፓርቲዎች የሚሳተፉበት ደረጃ ላይ ደርሷል። ይሄ ግን መገታት አለበት በሚል አንዳንዶች የሚያነሱታል። ምን ምን ነጥቦችን እዚህ ላይ ማንሳት እንችላለን ለማጠቃለል ያህል? ይሄ ሃይማኖትና ፖለቲካው የመከላከሉ ጉዳይ በተግባርም እየታየ ይመስለኛል። በየጊዜው ግልጽ ይሁን ይመጣ ነው በሚወሰዱት ርምጃዎች ማለት ነው። የእምነት ቅድም ሳነሳው የነበረው የእምነት ጉዳዮችን ወደ ፖለቲካው ጋር ማነካው የፖለቲካውን ጥያቄዎች ደግሞ በእምነት ቦታዎች ላይ ማንጸባረቅ ማለት ነው። አሁን መላው ህብረተሰብ በግልጽ የሚያየው የመጣ እውነታ ነው ብዬ አስባለሁ። ከዚህ አንጻር መንግስት ብዙዎች በማህበራዊ ድረገጾችም እንደሚያነሱት ዘግይቷል ሲሉ ነበር። አሁን ዘግይቶ መውሰድ የጀመረው እርምጃም ትክክለኛ ነው የሚል ሐሳቦች እነሳሉ። አሁን የጀመራቸው የወሰደ ያለው ጥንቃቄ የተሞላባቸው እርምጃዎች ተጠናክረው መቀጠል አለባቸው ብዬ አስባለሁ። ከዚህ ጎን ለጎን መታየት ያለባቸው አብዛኛው ህብረተሰብ እንደምናየው በሰላም እምነቱን ማራመድ የሚፈልግ ነው። ነገር ግን ከነሱም ተለይቶ ቢሆን የአክራሪዎቹ የያዙትን አጀንዳ ባለመረዳት ከነሱ ጋር አንድ ላይ ቅድም ዳንኤል ዳንሳው በመው አብሮ የመዋጥ ሁኔታም አለ። ስለዚህ ይሄን ህብረተሰብ የመለየት ስራ መስራት አለበት። ማስተማር ማንቃት ያስፈልጋል ማለት ነው። ህብረተሰቡ ላይ በተለይም ህገ መንግስቱ የሰጣቸው የእምነት ነጻነቶች በእንም ማስገንዘብ ከዛም ባለፈ የሃይማኖት ጥያቄዎችን እና የፖለቲካ ጥያቄዎችን መከላከል እንደማይገባም በደንብ ግንዛቤ ማስጨበጫ መድረኮች መስራት ያስፈልጋል ብያስባለሁ። ከዛ ባለፈ ድህነትን የስራ ድል ፈጠራም ላይ ትኩረት መስጠት አለበት። በተለይ በደሃ ሀገርና ስራ አጥ በበዛበት ሀገር ላይ ለእንደዚህ አይነት ጥቅምን በአቋራጭ ለማግኘት የሚደረጉ ጥረቶች መኖራቸው አይቀርም። ስለዚህ ከዚህ ጎን ለጎን መሰራት ያለበት ስራ ነው ይሄ አስባለሁ። ሌላው መንግስት በህገ መንግስቱም ላይ እንደሚታወቀው በሃይማኖት ጉዳዮች ላይ ገባም ሃይማኖቱን በመንግስት የፖለቲካ ጉዳዮች ላይ ገባም የሚል አሰራር አለ። ይሄን አሰራር በተግባር መጠበቅ ግድ ነው። ሴኩላር የሆነውን አሰራር ገለልተኝነቱን ጠብቆ ማቆየት ማለት ነው። ይሄ በመንግስትም ውስጥ ካሉ ለምሳሌ መንግስት ኃላፊነትን ይዘው ነገር ግን የመንግስት ኃላፊነትን ለሃይማኖት አገልግሎት የሚያውሉ የመንግስት ኃላፊዎች ላይ እርምጃዎችን መውሰድ እንዲህ አይነት ችግሮችንም ፈጥኖ ማስተካከል ያስፈልጋል። ስለዚህ እነዚህን በድምር እነዚህ ሚናዎች መንግስት የሚወጣ ከሆነ ህብረተሰቡን በደንብ በያዘው ግንዛቤ ሌሎችን ለይቶ መነጠል ከተቻለ እንዲህ አይነት ነገሮችን ማክሰም ይቻላል ብዬ አስባለሁ። አዎ በጥቅሉ አንተ ያነሳው ምንድነው ህገ መንግስታዊ ስርዓቱ የሚፈቅዳቸው የሃይማኖት ነጻነቶች አሉ፣ የእምነት ነጻነቶች አሉ። አይደለም ኢትዮጵያ ውስጥ ለሺዎች ዓመታት የቆዩ እንደ ክርስትና እንደ እስልምና ያሉ ሃይማኖቶች አይደለም አዳዲሶችም መንቀሳቀስም ይችላሉበት ሰፊ ምህዳር የተፈጠረ ነውና
የማን ቃት ስራ አንደኛው ነው ምናልባት አንተ ያነሳው ሁለተኛ ደረጃ ግን በተለይም በሃይማኖት ሽፋን አድርገው ንጹህ ህብረተሰብ በማታለል እንደዚህ እርምጃዎችን ከመንግስት ጋር የማጋጨት እንቅስቃሴዎችን ግን ተለይተው እርምጃ መወሰድ አለባቸው ተለይ የህዝቡ ተሳትፎ ነው እዚህ ላይ ከፍተኛ ሊሆን የሚችለው ካለን ሰዓት አንጻር የሚዲያ ዳሳ ዝግጅታችን ዛሬ እዚህ ላይ ነው እናበቃው እንግዳችን ዳንኤል ብርሃነ ነበረ ብሎገር ነው ዳንኤል ብርሃነ በተለያዩ የማህበራዊ ድረገጾች እንዲሁም ከበደ ካሳ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኦንላይን ሞኒተሪንግ አብሮን ነበር ፍታወቂው እንደሰነኝ መልካም ጊዜ ይሁንላችሁ።